እንደምን አመሻችኋል ተመልካቾች። የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ማርታ ግርማ አብሬያችሁ ቆያለሁ። በአዲስ አበባ በተጠናቀቀው በጀት ዓመት ከ405,000 በላይ ለሆኑ ዜጎች የስራ እድል መፈጠሩን የከተማ አስተዳደሩ ገለጸ። በከተማዋ ካለው የስራ አጥ ቁጥር አንጻር የሚፈጠረው የስራ እድል በቂ ባለመሆኑ በቀጣይ የተለያዩ ተግባራት እንደሚከናወኑም ተገልጿል። አለም ይፉ። ከጊዜ ወደ ጊዜ በሀገር አቀፍ ደረጃ የስራ ፈላጊ ዜጎች ቁጥር እየጨመረ መምጣቱ ይገለጻል። በአዲስ አበባ ከተማ አስተዳደር ታዲያ በተለያዩ ዘርፎች የስራ እድል በመፍጠርና ዜጎችን ተጠቃሚ በማድረግ ረገድ የተለያዩ ተግባራት እየተከናወኑ መሆኑን ከኢቲቪ ቀይ መስመር ፕሮግራም ጋር ቆይታ ያደረጉት ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃን ጥራላባይ ገልጸዋል። በ2014 በጀት ዓመትም ከ405,000 በላይ ለሆኑ ዜጎች የስራ እድል መፍጠር መቻሉን የተናገሩት በበጀት ዓመቱ ስኬታማ ስራ የተሰራባት ነው። እቅዳችን ወደ 350,000 የሚሆኑ ዜጎችን የስራ እድል ለመፍጠር ነበር የታቀደው። በግሉ ዘርፍ፣ በመንግስት እና በተለያዩ አማራጮች ከ405,000 በላይ ዜጎችን የስራ እድል መፍጠር የተቻለበት ነው ብሎ መውሰድ ይቻላል። ከዚህ አኳያ እቅዱን ከማሳካት አንጻር የበጀት ዓመቱ ውጤታማ ነው ብሎ መውሰድ ይቻላል። ይሁንና በፍልሰትና በተለያዩ ምክንያቶች ወደ ከተማዋ በርካታ ቁጥር ያላቸው ዜጎች የሚገቡ መሆኑን ተከትሎ ባልተጠበቀ መልኩ የስራ ፈላጊ ቁጥር ከፍ እንዲል አድርገውታል። ለወጣቶች የሚሰጠው ተዘዋዋሪ ፈንድ የብድር መጠንም ወቅቱ ከሚጠይቀው ሁኔታ ጋር ሲነጻጸር አነስተኛ መሆኑን የጠቆሙት አቶ ጃንጥራር አባይ በዚህ ምክንያት በሚፈለገውና በሚፈጠረው የስራ እድል አለመጣጣም እንዲኖር ዋነኛው ምክንያት መሆኑንም ገልጸዋል። ፖቴንሻል ተይዞ ነው እንጂ መታቀድ ያለበት። ይህንን እቅድ በአንድ ጊዜ በስራ ፈላጊ በበዛበት ሀገር ተብሎ በአንድ ጊዜ ጥያቄውን ለመመለስ የሚያስችል እቅድ ማዘጋጀት አይቻልም። ምክንያቱም ምን አይነት ጸጋ ነው ያለን? ምን ብንሰራ ነው ለይህን ያህል ዜጋ ስራ መፍጠር የምንችለው? በተፈጥሮ የሚመጣውን እድገት ግምት ውስጥ ማስገባት ያስፈልጋል። ከዛ ባሻገር ደግሞ ባልተጠበቀ ሁኔታ የሚፈጠረው ፍልሰት ቀላል አይደለም። አሁን ባለው ነባራዊ ሁኔታም አዲስ አበባ ላይ ያለው ስራ ፈላጊ ቁጥርና ክምችት ከምንጠብቀው ኤክስፔክቴሽናችን በላይ ነው እየሆነ ያለው። ይሄ አሳሳቢ ነው። ሌሎች ተጨማሪ ስራዎችን መስራት ይጠይቃል። ችግሩን በዘላቂነት ለመፍታት መንግስት ከሚያከናውነው ተግባር ባለፈ በግሉ ዘርፍና በኢንዱስትሪ ልማት ላይ በትኩረት በመስራት ለበርካታ ዜጎች የስራ እድል ለመፍጠርና የስራ አጥ ቁጥሩን ለመቀነስ እንደሚሰራም ነው የገለጹት። ትልቁ የስራ ፈጣሪ ብለን የምንወስደው ፕራይቬቱ ነው። ኢንቨስትመንትን የማሳደጉ ጉዳይ፣ ኢንዱስትሪዎችን ችግር የመፍታት ጉዳይ በፕራይቬቱ ከማይክሮ እስከ ሃይቴክ ኢንዱስትሪ ያሉትን የመደገፍና ተጨማሪ የሰው ኃይል የሚይዙበትን እድል የመፍጠር ጉዳይ በልዩ ሁኔታ መሰራት እንዳለበት አንዱ የልዩ ልዩ ኢንተርቬን የምናደርግበት ስራ አድርገን ወስደነዋል። ለዚህ ኢንቨስትመንቱን መደገፍ፣ ኢንዱስትሪዎችን መደገፍ፣ ፕራይቬት ሴክተሩን መደገፍ፣ ሁሉንም ኢንዱስትሪ አይነቶች የቱሪዝም ኢንዱስትሪውም፣ የትራንስፖርት ኢንዱስትሪውም፣ የማኑፋክቸሪንግ ኢንዱስትሪውም፣ የኮንስትራክሽን ኢንዱስትሪውም፣ ሁሉም ኢንዱስትሪ ከዚህ አኳያ መስራት ያለበትን ስራ እንዲሰራ የሊደርሽፑን ሮል መወጣት ይጠይቃል የሚል እሳቤ ነው ያለን። ከዚህ ቀደም የመስሪያ ቦታ ወስደው በአግባቡ ስራቸውን በማያከናውኑት ላይ በከተማ አስተዳደሩ እርምጃ እየተወሰደ መሆኑም ተጠቁሟል። በገላን ከተማ ከ174 ሚሊዮን ብር በላይ በሆነ ወጪ የተገነባ የብረታ ብረት ማምረቻ ፋብሪካ ተመርቆ ስራ ጀመረ። ፋብሪካው በሙሉ አቅሙ ወደ ስራ ሲገባ በአመት ከ4000 በላይ ቶን ብረትና ጋቢዮን እንደሚያመርት የፋብሪካው ባለቤት አቶ ገብረ መስቀል ወልደ ስላሴ ገልጸዋል። ፋብሪካው የደረቅ ጭነትና የነዳጅ ቦቴ ተሳቢ የነዳጅ ታንከር እንደሚያመርትም ገልጸዋል። ከ150 እስከ 200 ለሚሆኑ ዜጎች የስራ እድልም ይፈጥራል ብለዋል። ፋብሪካው ምርታማ እንዲሆን ያለበትን የኤሌክትሪክ ኃይል አቅርቦት እጥረት የሚመለከተው አካል እንዲፈታም አቶ ገብረ መስቀል ጥሪ አቅርበዋል። ይሄ ፋብሪካ እንዳያችሁት ትልቅ ፋብሪካ ነው። በአመት ቢያንስ ከ4000 ቶን በላይ ብረት ያመርታል። ብረት ብቻ ሳይሆን ጋቢዮን የሚባል ለግብርና የሚጠቅም ለአፈር መሸርሸር ለብዙ ነገሮች የሚጠቅም ፋብሪካ ነው። ዋናው መብራት ነው። ትራንስፎርመር መንገድ ላይ ነው ያለ፣ ኤልሲ ከፍተናል። መብራት ኃይል በጊዜው ቢረዳን ቢያስከበልን ያው ሙሉ አቅማችን ገብተን ስራ እንጀምራለን የሚል ተስፋ አለኝ።
በገላን ከተማ ከ700 በላይ የሚሆኑ የተለያዩ ኢንቨስትመንቶች እንዳሉና ለበርካታ ዜጎችም የስራ እድል መፍጠራቸውን የከተማዋ ምክትል ከንቲባ ኢዳኦ ኮጂ መናገራቸውን የገላን ከተማ ኮሚኒኬሽን ጽህፈት ቤት ዘግቧል። በከተማዋ ከጊዜ ወደ ጊዜ የኢንቨስትመንት ፍሰት እየጨመረ መምጣቱን የገለጹት ምክትል ከንቲባው የከተማ አስተዳደሩ ለነባርና አዳዲስ ለሚመጡ ኢንቨስትመንቶች አስፈላጊውን ድጋፍ እያደረገ ይህንኑ አጠናክሮ ይቀጥላል ብለዋል። ማንኛውም በከተማችን ኢንቨስትመንት ያለው አካል ቶሎ ሰርቶ ወደ ስራ ገብቶ ራሱን ተጠቃሚ ሆኖ የአካባቢውን ማህበረሰብ ተጠቃሚ ማድረግ እንዲችል ከዛ ሻገር ሲልም በሀገር ኢኮኖሚ ውስጥ የራሱን ድርሻ መጫወት እንዲችል በከተማ አስተዳደራችን በኩል ምንም ዝግጁነት እንዳለ እንድታውቁ እንፈልጋለን። ከውጭ ወዳገኘነው የቢዝነስ መረጃ እናልፋለን። የአፍሪካ ሀገራት ያለባቸውን እዳ ጫና ለማቃለል ለሚውሉ ስራዎች 50 ቢሊዮን ዶላር እንደሚያስፈልጋቸው በቢልና ሜሊንዳ ጌትስ ፋውንዴሽን የሚደገፈው የጥናት ተቋም ገለጸ። የፋይናንስ ፎር ዲቨሎፕመንት ላብ የተሰኘው ተቋም ገንዘቡ ሀገራቱ ወደፊት እዳን የመክፈል አቅማቸውን አስተማማኝ ለማድረግ የሚያግዝና ተጨማሪ ብድርን እንዲያገኙ የሚያስችል መሆኑን ገልጿል። ገንዘቡ የእዳ መጠንን ለመቀነስ እንዲሁም የሀገሪቱ ላኪዎችና አስመጪዎች በዓለም ገበያ በሚኖር የዋጋ መዋዠቅ እንዳይጎዱ ያግዛል ብሏል የተቋሙ ሊቀመንበር ዳንኤል ኮቨን። ሊቀመንበሩ እንዳሉትም ገንዘቡን ለማግኘት ድጋፍ ሊያገኙ ከሚችሉ ሀገራት ጋር እየተነጋገሩ ነው። የዓለም አቀፉ የገንዘብ ተቋም IMF በተለያዩ ድጋፍ አሰራሩ በዚህ ረገድ ገንዘቡን ሊሰጥ እንደሚችል ነው የገለጹት። ድጋፉ ከተገኘ የአፍሪካ ሀገራት ከአጋር አካላት ጋር ዳግም ብድር ለማግኘት እንደሚያስችላቸውም ገልጸዋል። የብሪታንያ የነዳጅ ኩባንያ ብሪቲሽ ፔትሮሊየም በ14 ዓመት ውስጥ ከፍተኛ የሆነ ትርፍ ማግኘቱ ተገለጸ። ኩባንያው በተያዘው የፈረንጆቹ ዓመት ሁለተኛው ሩብ ትርፉ 8.4 ቢሊዮን ዶላር መሆኑን ገልጿል። ይህም በ14 ዓመታት ውስጥ ከፍተኛ ነው የተባለው። አፈጻጸሙ የምጣኔ ሀብት ባለሙያዎች ካስቀመጡት የ6.8 ቢሊዮን ዶላር ትርፍ ቅድመ ግምት የላቀ ሆኗል። በጠንካራ ከፍተኛ የነዳጅ ማጣራት ማከናወኑ ከሚጠበቀው በላይ ሽያጭ ማከናወኑና የነዳጅ ዋጋ በዓለም ገበያ መጨመሩ ለኩባንያው ትርፋማነት አስተዋጽኦ ማበርከቱም ተነግሯል። እንደ ኤክሶን ሞቢልና ሼል ያሉ የኩባንያው ተፎካካሪዎችም ባለፈው ሳምንት ክብረ ወሰን የተባለ ሽያጭ ማከናወናቸው ይፋ አድርገዋል። የነዳጅ ዋጋ በሶስተኛው የፈረንጆቹ ሩብ ዓመት ሊጨምር እንደሚችልም ብሪቲሽ ፔትሮሊየም ኩባንያ ግምቱን አስቀምጧል። የብሪቲሽ ፔትሮሊየም ኩባንያ ለባለ አክሲዮኖች የሚያከፋፍለውን የትርፍ ድርሻ በ10% በመጨመር በእያንዳንዱ አክሲዮን የ6 ዶላር ሳንቲም ትርፍ ክፍፍል ሰጥቷል። ዘገባው የሮይተርስ ነው። የምሽት የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ።